ማናችንም እንግዲህ ፍርድ ቤት ስንገባ ህግና ስርዓቱን ጠብቀን ፕሮቶኮል ተጠብቆ እንግዲህ በስነ ስርዓት ነው የሚኖረን። የንግግር ስነ ስርዓታችን ሁሉ ህግና ስርዓቱን የጠበቀ ነው የሚሆነው። በተለይም ከዳኛው ጋር በጣም እንግዲህ በስርዓት ነው የምናወራው። አሁን ግን ዳኛ ይታይ ለኢንተርቪው እዚህ ጋብዘናታል እና እንኳን ደህና መጣሽ ዳኛ ይታይ። እንኳን ደህና ቆያችሁ። እንደ ፍርድ ቤት እንዳለው አይነት ግንኙነት ሳይሆን አሁን የሚኖረን ጥያቄና መልስ ነው የሚኖረን ለማለት ነው። ዳኛ ይታይ እንግዲህ በኢቢኤስ ሰሞኑን እየተላለፉ ያሉ የአንቺ ፕሮግራሞች ፍርድ ተሰጥቷቸው የተዳኙ የተዘጉ ኬዞች ናቸው እየሄዱ ያሉት እና ስለሱ ትንሽ እናወራለን። ግን ከዛ በፊት ምናልባት አሁን ስለምትሰሪበት ቦታ ብትነግሪ ራስሽን ብታስታውቂ። ይታይ ጣሴ ይባላለሁ። ዳኛ ይታይ ጣሴ አሁንም የምሰራው በዳኝነት ነው። ቦሌ ክፍለ ከተማ ላይ ወረዳ 3 ማህበራዊ ፍርድ ቤት በሰብሳቢ ዳኝነት ነው አሁንም እየሰራ ያለሁት። መልካም። እንግዲህ የዳኝነት ነገር ስናነሳ ቅድም ጸግነት ትንሽ አንስተዋለች። የራሱ የሆነ ከከሳሽ ተከሳሽ እንዲሁም ከምስክር ጋር የራሱ የሆነ ጋፕ አለው፣ የራሱ የሆነ ምልክት አለው። እኔ እንዲሁም ቆሜ ላስገባት ነበር ስትለኝ ነበር። እንደውም ሳስበው ምንም ሳያት አሁን ዳኛ ነው የመጣችብኝ፣ ልብሷን አለበሰችም እንጂ እና ቆመሽ አስገቢያት አስገቢያት ብሎ ነበር የተሰማኝ ስሜት። ችሎቱ ላይ ሲሆን ለችሎቱ ነው የሚቆ እንግዲህ በአንቺ በምታቀርቢው ፕሮግራም ዳኛ ይታይ በሚለው የኢቢኤስ ፕሮግራማችን እዚሁ ቅዳሜ ከሰዓት ላይ ያለው ፕሮግራማችን ላይ የተለያዩ መልእክት ያላቸው ማህበረሰብ ነክ ጉዳዮች ይቀርቡበታል። እንግዲህ ዛሬ ደግሞ ከዛ ከዳኛው ልብስ ወርደን ጨዋታዎችን የጎንዮሽ ጨዋታዎች ልበለው የጎንዮሽ ጨዋታዎችን እንድንጫወት ነው። ማህበራዊ ፍርድ ቤት ሀሳቡ ምን ይሆን? እዚህ እየሰራሽ ያለሽው ሾው መሰረታዊ ነገሩን ከዛ እንነሳ። ሾው በማህበራዊ ጉዳዮች ላይ ያተኮሩ ሆነው እውነተኛ የፍትሐብሔር ጉዳዮች ናቸው የታዩት። እኚህም ጉዳዮች በኔው ፍርድ ቤት ታይተው በኔው ተዳኝተው የተዘጉና ከተዘጉም ቆየት ያሉ ፋይሎች ናቸው። ያው ለህብረተሰቡ ያስተምራሉ ብለን መርጠንና አዘጋጅተን እያቀረብን ያሉ ፋይሎች እና ጉዳዮች ናቸው። ያው ይሄ ፕሮግራም የሚቀርበው የቅዳሜን ከሰዓት የመዝናኛ ፕሮግራም ላይ ነው። የዳኛ ይታይ ሾው የሚቀርበው የቅዳሜ ከሰዓት የመዝናኛ ፕሮግራም አንዱ አካል እንደመሆኑ መጠን ለህብረተሰቡ ከአስተማሪነቱን ባሻገር አዝናኝነቱ ላይ ትኩረት እየሰጠን ነው። ፋይሎችን እየመረጥን እያዘጋጀን ያለ ነው። ምናልባት አሁን እየቀረቡ ያሉት ፕሮግራሞች እውነተኛ የነበሩ ኬዞች ናቸው፣ ያው ተዘግቷል እንጂ። ግን አሁን እኛ ለተመልካች ስናቀርበው ትንሽ በተዋናይም እና ትንሽ ለማዝናናት የሚጨመር ነገር ሊኖር ይችላል እንጂ በትክክል በአንቺ የተዳኙ ኬዞች ናቸው። ምናልባት አሁን እንደ ዳኛ እነዚህን ኬዞች ስትዳኝ ከጀርባ የገጠመሽ ነገር ይኖራል? ይኖራል። እሱን ነበር ማወቅ የፈለግኩት። አንዳንዴ የተፈረደለት ሳይሆን የተፈረደበት ሰው በቅሬታ ዳኛዋ ላይ ሊፈርድ ይችላል። ዳኛዋ አዳልታ ነው ወይ ደግሞ ጉቦ ተቀብላ ነው ወይ ደግሞ እንደዛ ነገር አለ እና ምናልባት እንደዛ ነገር ከገጠመሽ ብዬ ነው። አንዳንድ ጊዜ ፍርድ ቤት የሚመጡ ሰዎች የተለያየ ባህሪ፣ የተለያየ እውቀት፣ የተለያየ አመለካከት ያላቸው ሰዎች ናቸው የሚመጡት። አንዳንዴ በማወቅም ባለማወቅም በቸልተኝነትም ስህተት ሰርተው የሚመጡ ሰዎች አሉ እና አንቺ እንደ ሰው የሚያዝናናሽም የሚያሳዝንሽም ነገሮች አሉ። ያው ዳኛ ሆነሽ እዛ ጋር ቁጭ ብለሽ ፍርድን የምትሰጪ ቢሆንም ግን እንደ ሰው የሚሰሙሽ ነገሮች አሉ። አንዳንድ ሰው አሁን በቸልተኝነት ማሟላት ያለበትን ነገር ሳያሟላ ይቅርና ይገባሻል፣ አንቺ ይሰማሻል። እንደ ሰው ግን ምንም ማድረግ አትችይ። ማስረጃ ስለሆነ የስራው ጸባይ ነው፣ የማስረጃ ስለሆነ ይሰማሽም። ያላሟላው ነገር ህጉ የሚፈልገውን ከህጉ የሚጠበቀውን ነገር ስላላሟላ በህጉ ነው ውሳኔውን ወይም ፍርዱን የምትሰጪው። በዛ ሰዓት ያ ሰው ቅር ሊሰኝ ይችላል።
ቅር ማንንም ሰው ለራሱ እንዲፈረድለት ፈልጎ ነው ሁሉም ሰው ኔ ላሸነፈኝ ይያለ ነው የሚመጣ እንጂ እንደሚሸነፍ ያሰበም ሄድ የለም አዎ እና ያው በክርክሩ ሂደት ምናልባት በማስረጃ ምዘና ወቅት የሚሰማው ነገር ሊኖር ይችላል እና ያው በቸልተኝነትም ከሆነ ከፍርዱ በኋላ ይሄንን ነገር ባለማሟላት ይሄንን ነገር አጣሃል ስለዚህ ለቀጣይ ደግሞ የዛሬው ፍርድ በቃ በቃ ማለት አይደለም ለቀጣይ ትምርትም ይሆናል ይሄንን ማስተካከል ያላችሁ ተስፋ እየሰጣችሁ ያው ከመፍረድም ባሻገር ያ ሰው ቅር ተተኝቶ መሄድ የለበትም ምክንያቱም ነገ ፍርድ ቤቱ ምናም ብሎ ፍርድ ቤቱን አማሮ መቅረት የለበትም አንዳንዴ ሰው ፍርድ ቤት ዳኛው ምናምን ይባላል አይደል አንዳንድ ጊዜ የፈረድሽበት ሰው ላይ የህጉን ነገር ብታስረጂ ጥሩ ነው ሰው ፍርድ ቤትን ፈርቶ እንዳይቀር አማሮ እንዳይቀር እነት ነው እና አንዳንድ ጊዜ ምርር ሲሉ አይሄ ይሄ ነው ብለን አስረድተ ከውሳኔ ወደ ሌላ ነገር እንዳይሄዱ አጓብተሽ አማሮ እንዳይቀሩ ስለዚህ እኮ የለም እንዳይሉ ስተታቸውን የተፈረደባቸው ለምደ ተፈረደባቸው በምን ምክንያት እንደሆነ ስታስረጃቸው ለሌላ ጊዜ አስተካክለው ሁሌም አለ ያው ግንኙነቶች ማህበራዊ ህይወቶች ይቀጥላሉና በዛ ኬዝ ላይ ብቻ አበቃም ስለዚህ ይማሩበታል ብለን አስተምረን ከፍርዱ ባሻገር ለክር ሰተን ነው እንደቀረ ለኛ የከነዚህ ከተማሩት ሰዎች መካከል አንዷ አጸገነት መሆኗን ተቀልሽ ማን ከሪ ብዙ ጊዜ ያው ተመልካቾችም የዳኛ የታይሾው ስናግባባ ወደ አንቺ ሾው ስንመራ አጸገነትና እኔ ከሳሽና ተከሳሽ ሆነን ነበር ምንቀርበው እና የመጀመሪያ ቀን ስንቀርብ ከዚህ ልሻል ጸገ የመጀመሪያ ጊዜ ነው አለች ፍርድ ቤት ስቀርብ የፍርድ ቤት ስትራክቸሩን ምኑንም ለመጀመሪያ ጊዜ ነው ያየችው የእውነት ማለት ነው ስለዚህ ከተማሩ ሰዎች አንዷ ናት ለዛ ነው በነገራችን ላይ አሪፍ ተከራካሪ ነች አዎ በጣም አሪፍ ተከራካሪ ናት የቤተሰቡን ጉዳይ መጀመሪያ ባልና ሚስት ሆናችሁ ነው የቀረባችሁ በኔ ችሎት ለቤተሰብ ጉባኤ መርተናል ጉዳዩ እውነት ሽና እንደረሰልን ቤተሰብ ጉባኤ ከተመራ እናት አይደላችሁ እንደ ያስታራቂ ሽማግሌዎቻችሁን ይዛችሁ ጉዳያችሁን የምትነጋገሩ እኔ ጠይቁኛላችሁ እኔ እንዲያውም በጣም ነገረኛ ነሽ እንደዚህ ልሽ እንዴ ነው ያሉኝ በቃ እንጂ በነገራችን ላይ ያው ብዙ የተለያየ ባህሪ ያላቸው ከሳሽና ተከሳሾች ይመጣሉ በፍርድ ቤት አንዳንድ ጊዜ እስኪያቅተን ድረስ አይደል ያው ፍርድ ቤት ስርዓት ታስይዣለሽ ግን ስሜቶቻቸውም ከስርዓቱ በላይ እንዲሆኑ ያረጋቸዋልና ያው እሱን እየተረዳን ካላለፍን አስቸጋሪ ነው ፍርድ ቤት ስትቀርቢ ፍርድ ቤቱን ማክበር አለብሽ። ምስክሮችን ማቀርበን ነበር አዳኛ ይታይ። እኛ በሁለተኛው ጉዳያችን እንዴት ሆነ ይያልክ እየጠየቅን ነው የሚመስለው ካገኛና ተቀርዛሪ። ለምን ተሰነ የተመልካቾቻችንም ጠየቀ ይመስለኛል። ምስክሮቻችሁንማ አዳመጥን። እሺ። 2000 ብሩን ወይዘሮ ጸገነት እንድትመልስልዎት እኮ ፍርድ ሰጥተናል። አልመለሰችም አልመለሰሽም ጸገነት። ፍርዱን ተቀብያለሁ። ይታረክሽ ብሩን። ዳኛ የታያችኛ ዳኛ የታየው መጣች እኔ እንደው ማውቅ መፈልገው አፈጻጸም ክፈት ካለ መልሰች እንደዚህ ያልኩኝ ያልበሰብሽ ሊለለ ለፍዬ ነው ብዙ ጊዜ ዳኛ ሲኮን ያው የስራውም ጸባይ ነውና ስሜታይነት አይታይባችሁ ማለት ለሆነ ሰው ፊትሽ ላይ የማዘን ነገር ካሳይሽ ልታደይ ነው የመሳቅም ነገር እንደዛ ማለት ሰዋዊ ባህሪ አለማሳየት አይከብድም? አዎ ይከብዳል። ዳኛኮ ያው ሞያው ነው። ያው ብዙ ነገሮች ዳኝነት ያው አስተዋይ ትጉ ብዙ ነገር ከዳኛ ብዙ ነገር ይጠበቃል። ዳኛ አስተማሪ ነው ተብሎ ነው የሚገመተውና እንደዛ አይነት ነገሮች ይከብዳል። እንደሰው የሚያዝናና ነገር ያዝናናል፣ የሚያሳዝን ነገርም ያሳዝናል። ይገጥሙናል። ብዙ የሚያሳዝኑ ነገሮች ሲገጥሙ ታዝኛለሽ። አዝንሽ ማለት ግን ለዛ ሰው ፈረድሽ ማለት አይደለም። የተናገረው ነገር አዝናናሽ ማለት ስለሳቅሽለት ፈረድሽለት ማለት አይደለም። ማለት ፍርድ በሳቅና በማዘን መካከል ያለ ነገር አይደለም። በማስረጃና በእውነት ላይ የተመሰረተ ነገር ነው። ስለዚህ ብትስቂም ብታዝኝም ፍርዱ ግን ምን እንደሆነ እዛው ጋር ያው ፈርደሽ ማሳየት ነው ያለብሽ። ያሳቅሽ የሰዎቹ ሁኔታ ነው። ያሳዘነሽም የሰዎች ሁኔታ ነው። እኔ አሁን መጀመሪያ ስራ እንደጀመርኩኝ እሺ
ያለቀስኩበት ጊዜ አለ። እውነት ስራ ላይ ያለሽ? አዎ። እኔ በቃ ትልቅ ሰው ናቸው መጥተው የነበረው። በቃ የሚያወሩት የሚናገሩት ነገር ተከሳሹን እስካየው ድረስ ያ የቀጠሮ ቀን ቀርቦ በጣም ነበር በቃ ስጓጓ የነበረው። እና እርግጠኛ ሳታየው ፈርድሽላቸዋል? አትፈርጂም፣ ግን የሆነ ነገር ይሰማል። የሴትዮዋ ሁኔታ እናት ናቸው፣ ትልቅ ናቸው። የቤት ኪራይ ኬዝ ነው፣ አልከፍላለኝ፣ እንደውም ቤቴን ሊቀማኝ። ደካማነታቸው ተጽዕኖ የሚፈጥርባቸው አይነት እንደሆኑ እንዲሁ ትረጃለሽ። እንደ ሰው ነው የምትረጅ። ህጉን ከዛ በኋላ የምታዩ ነገር ነው የሚሆነው። እና ሲመጣ ግን ደግሞ ተከሳሹ የተገላቢጦች ነው የሚሆነው። ሲጀምሩም እኮ ሰላም አይሉ ዳኞች፣ ያው ስነስርዓት አስከባሪዎች ምልክት ያሳያሉ፣ ምስክርም ሌላውም ይቀመጣል እና የጊዜ ሰላምታም የለም። ደህና ዋላችሁ ይባላል። ያው ትላላችሁ። አንተ ራስ ፍርድ ቤት ሄዳት ማለት ሁለት ይጃለሁ ግን ስላል አልሰማ እንደምን ዋላችሁ አሁንና እንደምን ዋላችሁ። ምክንያቱም ሰላምታ ለህግ ይፈቀዳል። ለሁሉም ሰው ሰላምታ ግድ ነው፣ ስራ ሲጀመር አይደል? እውነት ነው። እኔ በዚህ አጋጣሚ አንድ ጓደኛ አለችኝ፣ ሆን ብላ ፍርድ ቤት የምትሄድ እና የብዙ ሰዎችን ኬዝ ዝም ብላ የምትከታተል፣ ባለፈውም ስናገረው ነበር እና ብዙ አይነት ኬዝ አለ በቃ። እና ታሪኩን መታ ስትነግረኝ ልቦለድ ነው የሚመስለኝ። በየቤቱ ያለ ታሪክ ነው በቃ፣ የተለያየ ኬዝ እና በዳኞች ላይም ስትፈርድ ስለምሰማት ነው። እንዴ እንዴት ለነሱ ትፈርዳለች? ምን እንዴት ለነሱ ይፈርዳል ምናምን ስትል ስለምሰማ ነው ያንን ጥያቄ የጠየኳት። አሁን ይሄኛው እንግዲህ በኢቢኤስ ላይ እያየ ነው የምንገኘው የዳኛ ይታይ አንቺ ሾው። እውነተኛ ጉዳይ ነው፣ እውነተኛ ታሪክ ነው። ባንቺው ተዳኝተው ባንቺው ፍርድ የተሰጠባቸው ወይም ብያኔ የተሰጠባቸው ሆነው በገጸ ባህሪያት ተወክለው እየተሰራ ያለ እየተከወነ ያለ ነው። ይህንን እኛም ያንችን ፕሮግራም ለመጀመሪያ ጊዜ ስናስተዋወቅ ለተመልካቾች ስለነገርን በደንብ ይረዱናል ብለን እናስባለን። ግን ሪያሊቲ ሾው ሲሆን ምን አይነት መልኮች ይኖርታል? ከህግ አንጻር፣ ከዳኝነት አንጻር ወደዚህ ሾው ሲመጣ፣ ወደ ቴሌቪዥን ሲመጣ? ያው ቅድም እንዳልኳችሁ አሁን ሌጋል ድራማ ፎርማት ነው እየሰራን ያለ ነው። ወደፊት ደግሞ ይህንን ሾው ወደ ሪያሊቲ ሾው ነው ማሳደግ እቅዳችን። ሪያሊቲ ሾው ማለት ምንድን ነው? ከሳሽም ተከሳሽም ትክክለኛ እውነተኛ የሆነ ኬዛቸውን ይዘው ራሳቸው አሁን በተዋናዮች ነው እየቀረበ ያለው። ወደፊት ደግሞ ሪያሊቲ ሾው ሲሆን ራሳቸው ከሳሽም ተከሳሽም እውነተኛ ኬዛቸውን ይዘው መጥተው በዳኛ ይታይ ሾው እንዳኝ እንፈልጋለን ብለው ፍቃደኛ ሆነው የሚዳኙበትን በቴሌቪዥን እንደሚተላለፍ አምነውና አውቀውት ኬዛቸውን ይዘው መጥተው የሚተላለፍበትን መንገድ ነው ወደፊት ለማሳደግ እቅዳችን። በዚህ ደረጃ ነው ሾውን ለማሳደግ እቅዳችን። እና አሁን ለአምስት ተከታታይ ክፍሎች ሾው እየታየ ነው። እስካሁን ያለን ከተመልካቹ ያለን አስተያየት ምንድን ነው? ጥሩ ነው። በአስተማሪነቱም በአዝናኝነቱም በጣም አሪፍ ነው፣ ቆንጆ ነው፣ በርቱበት የሚል ነው ያለው። ይሄ ደግሞ ያው ለኛ ኃላፊነት ወስደን ይበልጥ ተወዳጅ እና አስተማሪ ሆኖ የሚሄዱ ኬዞችን እየመረጥን እንድንሰራ ትልቅ ኃላፊነትን ነው የሚጥልብን እና እየተወደደ ያለ ቆንጆ ሾው መሆኑን ያው ከተመልካቾቻችን እየደረሰ ነው ያለው አስተያየት። ብዙ ኬዞች ይኖራሉ ብዬም አስባለሁ። ምክንያቱም በማህበራዊ ኑሯችን ውስጥ የሚፈጠሩ የተለያዩ ነገሮች አሉ የዳኛ ይታይን ዳኝነት የሚፈልጉና ያሰባችሁበት ደረጃ ላይ ይደርሳል ብዬም አስባለሁ። ብዙ ኬዞች አሉ እየቀረበ ያለው ያው በጣም ማህበራዊ ጉዳይ በየቀኑ በየዕለት ዕለቱ በህይወታችን ውስጥ የሚከሰቱ ጉዳዮች ናቸው። አሁን እድርን ብናይ መጀመሪያውን ኬዝ ብናይ እድር ነው። እድር ደግሞ ከማህበራዊ ህይወት ውስጥ አንዱ አካል ነው እድር እና በአንድም ሆነ በሌላ መልኩ ያንን ነገር እኔ ባይኖረኝ እናቴ ቤተሰብ አለን እና የትልቅ ማስተማሪያ የሚሆን ነው። የበሬውንም ብታዩ ያው የሚመጡ ኬዞች የጫሱ ቢሆን ፋሲካን አለፈው ተሻገረ ሳይታረድ በሬው እና ወቅታዊ ናቸው የሚመጡ። አሁን ሰርግ ሲሆን የቤሎ ኪራይ ብዙ አለ። ብዙ የካሜራማኖች ችግር እንደዛ እንደዛ እና የሚመጡ አሁን የበሬው ሁሌ ፋሲካዎች በዓሎች ሲደርሱ እንደነዚህ አይነት ኬዞች ይመጣሉ፣ እንጠብቃለን። ስለዚህ የዛሬው አሁን የምናየው ኬዝ ምንድን ነው? እሱን ፕሮግራም እንግዲህ ተመልካቾቻችን እንዲያዩ አድርገሽ ጋብዥልን እና እንሰነዋለን። የዛሬው የዳኛ ይታይ ሾው የሚያተኩረው በሰርግ ጉዳዮች ላይ ነው። ቅዳሜ እንክሳታችን ይቀጥላል። ሾውን እንመለከታለን። We'll be right back.